ቀደም ብለን እንደጠቆምነው በቅርቡ ቢሾፍቱ አካባቢ የተከሰከሰውና ለ157 ሰዎች ሞት ምክንያት የሆነው የኢትዮጵያ አየር መንገድ አውሮፕላን የመጀመሪያ ደረጃ የአደጋ ምርመራ ውጤት ይፋ ተደርጓል። በውጤቱም በወቅቱ አብራሪዎቹ አውሮፕላኑን ለመቆጣጠር ቦይንግ ያስቀመጠውን ሂደት መከተላቸው መረጋገጡና ሌሎችን በምርመራው የተደረሰባቸው ሁኔታዎች ተገልጸዋል። የአደጋ ምርመራ ግኝቱን አስመልክቶ የተሰጠውን መግለጫ ጌታውን አሰፋ ነው የተከታተለው። ተጨማሪ ያለው የኢትዮጵያ የአሜሪካ የፈረንሳይና የአውሮፓ ህብረት የአቪሽን ባለሙያዎችን ያካተተውና ባለም አቀፍ የአውሮፕላን አደጋ ምርመራ ስታንዳርድ ICAO NX13 መሰረት የተዋቀረው ኮሚቴ ስታንዳርዱ አደጋው በተከሰተ በአንድ ወር ጊዜ የመጀመሪያ ደረጃ ግኝት ለህዝብ ይፋ እንዲደረግ በሚያዘው መሰረት ነው ይህን መግለጫ እንዲሰጥ የሆነው። በመሆኑም የምርመራ ቡድኑ በአውሮፕላኑ አደጋ ዙሪያ የሚያጠነጥኑ አራት መረጃዎችን አግኝቻለሁ ብሏል። አንደኛ፣ አውሮፕላኑ የጸና ወይም ቫሊድ መብረር የሚያስችል ሰርተፍኬት ያለው መሆኑ በምርመራው ተረጋግጧል። ሁለተኛ፣ አብራሪዎቹ ይህንን በረራ ማድረግ የሚያስችላቸው ብቃትና ተገቢው የምርመራ ፈቃድ ያላቸው መሆኑ እንደዚሁ በምርመራው የተገኘ እውነታ ሆኖ ታይቷል። ሶስተኛ፣ አውሮፕላኑ ለበረራ ሲነሳ በትክክለኛ መስመር ለመብረር በሚያስችለው ሁኔታ ላይ እንደነበረም ታይቷል። አራተኛ፣ አብራሪዎቹ አውሮፕላኑን ለመቆጣጠር ያስችላል ተብሎ በአምራቹ የተሰጠውን ቅደም ተከተል ወይም ፕሮሲጀር ተከትለው አውሮፕላኑን በተደጋጋሚ ለመቆጣጠር የሰሩ ቢሆንም አውሮፕላኑን መቆጣጠር አለመቻላቸው በመጀመሪያ ደረጃ ግኝቱ እንደ እውነታ ተስተውሏል ማለት ነው። በተጨማሪም የምርመራ ቡድኑ አውሮፕላኑ ከውጭ እንደተመታ የሚያሳይ ምንም መረጃ አልተገኘም ያለ ሲሆን፣ ቡድኑ ከዚህ በኋላ ሊደረጉ ይገባቸዋል ያላቸው ሁነቶች ላይ የደህንነት ምክረ ሐሳብም ለግሷል። የመጀመሪያው ምክረ ሐሳብ ተደጋጋሚ የሆነና አውሮፕላኑን ለመቆጣጠር ያስቸገረ የአውሮፕላንን አፍንጫ የመድፈቅ ችግር በዚህ የመነሻ ምርመራ የተለየ በመሆኑ አውሮፕላኑን በበረራ ወቅት ለመቆጣጠር የሚያስችል የበረራ ቁጥጥር ስርዓቱን አምራቹ በድጋሚ ሊፈትሸው እንደሚገባ። በሁለተኛ ደረጃ ይህ የአውሮፕላን ስሪት ወደ በረራ ከመመለሱ በፊት የሚመለከታቸው የአቪዬሽን ተቋማት ባለስልጣናት ኃላፊዎች በበረራ ወቅት የሚገጥመውን የመቆጣጠር ችግር የሚያስወግድ የበረራ ቁጥጥር ስርዓት በበቂ ሁኔታ ሊያረጋግጡ እንደሚገባ የሚያመላክት ምክረ ሐሳብ ቀርቧል ማለት ነው። ባለም አቀፉ የአውሮፕላን አደጋ የምርመራ ስታንዳርድ ICAO NX13 መሰረት ከዚህ በኋላ ከአንድ ዓመት ባልበለጠ ጊዜ ውስጥ የአደጋው ሙሉ መረጃ ተዘጋጅቶ የመጨረሻው ግኝት ለህዝብ ይፋ ይሆናል ተብሏል። በመሆኑም የክስና የካሳ ጥያቄዎችም ይህንኑ የመጨረሻ መረጃ ተከትለው የሚከወኑ ሲሆን፣ ይህ የመጀመሪያ መረጃ ትክክለኛ አሰራሩን የተከተለና 18 አባላት ያሉት የአሜሪካን ልዑካን ቡድንን ጨምሮ መላው የምርመራ ቡድኑ ያመነበት ግኝት እንደሆነም ተገልጿል። የዚህን መግለጫ ይፋ መሆን ተከትሎ የኢትዮጵያ አየር መንገድም መግለጫ ያወጣ ሲሆን በፓይለቶቹና በማሰልጠኛ አቪዬሽን ተቋሙ ዳግም ኩራት እንደተሰማው ገልጾ የምርመራ ቡድኑም ዓለም አቀፍ የምርመራ መስፈርት የሚያዘውን አካሄድ ተከትሎ የተገኘውን መረጃ ይፋ በማድረጉ ምስጋናውን አቅርቧል።